ውድ የማኅበረ ቅዱሳን ቴሌቪዥን አድማጭ ተመልካቾቻችን በራሳችን የ24 ሰዓት አገልግሎት በናይል ሳት ወደ እናንተ ውድ ቤተሰቦቻችን ስናደርስ መቆየታችን ይታወቃል። ከየካቲት 2013 ዓ.ም ጀምሮም የናይል ሳትን ስርጭት ሳናቋርጥ ጎን ለጎን በኢትዮሳትም ብቅ ብለናል። አስታውሱ ከመጋቢት 21 ቀን 2013 ዓ.ም ጀምሮ ግን በላቀ ጥራትና በተወሰኑ አዳዲስ መርሃ ግብራት በኢትዮሳት ብቻ የምንገኝ ስለሆነ የመመልከቻ ሳህኖቻችሁን አጣጫ በማዞር እንድትከታተሉን በአክብሮት ጋብዘናችኋል። በሰባቱም ቀናት ለ24 ሰዓታት የቅድስት ቤተክርስቲያን ድምጽ በመሆን እናንተን ተመልካቾቻችንን ማገልገል መታደል ነው። የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። ማኅበረ ቅዱሳን ቴሌቪዥን።